ሰላም ወዶቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ በስት ይበል። እንኳን ለፍልሰታ ጾም በሰላም በጤና አደረሰን። ይሄንን ለፍልሰታ ጾም ሚያጃ ሰርቼ ነው እንግዲህ። እንዴት ናችሁ? ሰላም ናችሁ? ያው ከዚህ በፊት ክትፎና አይቢ ጎመኔ ምናምን ሰርቻለሁ። እዚህ ጋር አይቢ ጎመኔ እና ክትፎ የተጠበሰ ድረስ ሰርቻለሁ እንግዲህ። አጭር ቪዲዮ ነው እንግዲህ ውዶቼ። መልካም የፍልሰታ በዓል ለሁላችንም። ጾማችን የሰላም የጤና የፍቅር የመተሳሰብ ያድርግልን ከወዲው ተመኝቼላችኋለሁ። ሁላችሁንም ወዳችኋለሁ። መልካም ዕለተ ሰንበት፣ መልካም ጊዜ። መልካም ለተሰንበት። ላይክ ማድረጎትን እንዳይትረሱ። መልካም ጊዜ።